በመጀመሪያ ቃል ነበረ ቃልም እግዚአብሔር ነበረ ሁሉ በእርሱ ሆነ ከሆነው አንዳች ስንኳ ያለርሱ አልሆነም ዮሐንስ ወንጌል ምዕራፍ 1 ከቁጥር 1 እስከ 3 የእግዚአብሔር ቃል የእግዚአብሔር ማንነት ሙሉ መገለጫ ነው እንደዚሁም የኩነቶች ሁሉ ምንጭ ነው ወገኖቼ በእግዚአብሔር ቃል ውስጥ የእግዚአብሔርን ዘላለማዊ ሐሳብ የእግዚአብሔርን መለኮታዊ ማንነት የእግዚአብሔርን የታመነ ተስፋ የእግዚአብሔርን ሰማያዊ ጥበብ የእግዚአብሔርን ፍጹም እውነትና የመንፈሱን ኃይል እናገኛለን እንገናኛለን ሐዋርያት ሥራ ምዕራፍ 10 ቁጥር 44 እንደሚል በቃሉን በሰሙት ላይ ሁሉ መንፈስ ቅዱስ ወረደባቸው እንደሚል የእግዚአብሔር ቃል የመንፈስ ቅዱስ ማስተላለፊያ የኃይል መስመር ነውና ቃሉን ስትሰሙ መልእክት ብቻ ሳይሆን መንፈስም ትካፈላላችሁ የእግዚአብሔር ቃል በያዕቆብ ምዕራፍ 1 25 ላይ እንደሚናገረው ነፃ የሚያወጣ ፍጹም ሕግ ነውና ዛሬ በቃሉ የምታገኙት ነፃነት ሕጋዊ ነፃነት ነው ሕጋዊ ነፃነት ደግሞ ስር ነቀልና ዘላቂ ነፃነት ነው ስለዚህ የእግዚአብሔርን ቃል በጥሞና አዳምጡ አንብቡ በማስተዋል ተረዱት በእምነት ተቀበሉት የሕይወታችሁ ጥራትና ጥንካሬ ምንጭ ነውና ቃሉ ያለው ቀላል አይደለም እንዴት ከረማችኋል ውድ ተመልካቾቻችን ይሄ በኤልሻዳይ ቴሌቪዥን ኔትወርክ የሚቀርበው የጊዮን ቲቪ መደበኛ ፕሮግራማችን ነው በምርጦቹ ሰዎች ቤተክርስቲያን እሁድ በዚህ ሰዓት ወደ እናንተ የሚመጣ መደበኛ ፕሮግራም መልእክታችን ነው እግዚአብሔርን እናመሰግናለን ባለፉት ሳምንታት የህልመኞች ጉዞ በሚል ሐሳብ እግዚአብሔር መልካም ነገር እንዳካፈላችሁ ብዙዎቻችሁ በተለያየ መልኩ ፊድባክ ሰጣችሁናል ጌታ ኢየሱስ ይባርካችሁ የኛም ናፍቆት የኛም ጥማት የእግዚአብሔርን እውነት የእግዚአብሔርን ጸጋና መንፈስ ወደ ቅዱሳን ወደሚሰሙ ሁሉ ማድረስ ነውና እነዚህን ምላሾች ስናገኝ እኛም በመንፈስ እንበረታታለን እግዚአብሔር ይባርካችሁ ምላሽ የሰጣችሁን ምስክርነታችሁን የሰጣችሁን ወገኖቻችን እግዚአብሔር ተመሰገነ ይሁን ዛሬም ደግሞ ወደናንተ በሌላ መልእክት በአዲስ መልእክት መተናል እሱን ከዛሬ ጀምሮ ደግሞ ለተወሰኑ ሳምንታት ከናንተ ጋር በእግዚአብሔር ቃል እንገናኝበታለን እግዚአብሔር ይባርካችሁ አሁን በእያለንበት ስፍራ መንፈሳችንን የእግዚአብሔርን እውነት ለመካፈል የእግዚአብሔርን ጸጋ ለመካፈል የእግዚአብሔርን መንፈስ ለመካፈል ያዘጋጀን መጽሐፍ ቅዱሳችንን ማስተዋሻ ደብተሮቻችንን እንደዚሁም ልባችንን አዘጋጅተን እግዚአብሔርን እውነት እንካፈላለን ባለንበት ስፍራ በሚመቸን ሁኔታ ሆነን እስቲ ወደ እግዚአብሔር ቃል ለመግባት ከኔ ጋር አጭር ጸሎት እናደርጋለን ሃሌሉያ ሃሌሉያ ኢየሱስ ኢየሱስ እናከብራሃለንና መሰግናሃለን የዘላለም አምላክ እግዚአብሔር ሆይ ስምህን እንባርካለን ስለ በጎነትህ ስለ ቸርነትህ ስለ መልካምነትህና ስለ አባትነትህ ስምህን እንባርካለን ደግነህ ቸርነህ መልካምነህ ጸጋንና ምህረትን የተሞላህ አባትነህና ስምህን ከፍ ከፍ እናደርጋለን አሁንም አምላካችንና አባታችን ሆይ በጌታ በኢየሱስ ክርስቶስ ስም ወደ ህዝብ የሚተላለፈው ቃል በጉልበት ወደ ልባችን እንዲገባ በኢየሱስ ስም እንጸልያለን አምላካችንና አባታችን ሆይ የሚሰሙት ይታነጹበት የሚሰሙት ይፈወሱበት የሚሰሙት ይሻገሩበት ዘንድ የቃልህ ጉልበት ያለመከልከል ወደ መንፈሳችን ይፈስ ዘንድ በኢየሱስ ክርስቶስ ስም እጸልያለሁ የቃልህን ወደ ህዝብ መተላለፍ ሊቋቋም የወጣ ጠላት ሁሉ በጌታ በኢየሱስ ክርስቶስ ስም ኃይልና ስራው የታሰረ ይሁን ህዝብህ በነጻነት ህዝብህ በደስታ ህዝብህ ቃልህ እንደሚናገር ከህይወት ውሃ ምንጮች በደስታ ተቀዳላችሁ እንደሚል ከዚህ የህይወት ውሃ ምንጭ በደስታ የሚቀዳበትን የነጻነት መንፈስ ታረግለት ዘንድ በኢየሱስ ክርስቶስ ስም እጸልያለሁ አካሉን የሚያውከው አይምሮውን የሚረብሸው መንፈሱን ግራ የሚያጋባ ማናቸውም የጠላት ጥቃት በኢየሱስ ክርስቶስ ስም ኃይሉና ስልጣኑ የታሰረ ይሁን እግዚአብሔር አባት ሆይ እናመሰግናሃለን እናከብራሃለን አሁንም ያለመከልከል ዓለማትን ያዘጋጀህበትን ፍጥረትን በስልጣን ያስከበተን ቅዱሱን ቃልህን ኃያሉን ቃልህን እንድታስተላልፍልን እንጸልያለን ስምህ ለዘላለም ይባረክ እናመሰግናለን በጌታ በኢየሱስ ክርስቶስ ስም አሜን እግዚአብሔር የተመሰገነ ይሁን እንግዲህ ዛሬ ከዚህ ሳምንት ጀምሮ ደግሞ የምንመጣበት የእግዚአብሔር ቃል መልእክት ርዕስ በኢዮብ ምዕራፍ 5 ቁጥር 9 ላይ ያለው ነው እንዲህ ይላል አነባዋለሁ መጽሐፈ ኢዮብ ምዕራፍ 5 ቁጥር 9 የማይመረመረውን ታላቅ ነገርና የማይቆጠረውን ተአምራት ያደርጋል ይላል የመልእክታችን ራስ የሚሆነው ተአምራት ያደርጋል ተአምራት
ያደርጋል የሚል ነው። እንግዲህ በዚህ መልእክት ውስጥ በእግዚአብሔር ቃል መንፈስ በእግዚአብሔር ቃል ይዘቶች ስለ ተአምራት እንነጋገራለን። እንደገና ደግሞ በሕይወታችን በተለያየ አቅጣጫ ከእግዚአብሔር ዘንድ ስለሚያስፈልገን ተአምራት እንጸልያለን። ስለዚህ እነዚህ ሳምንታት የምናስተላልፋቸው መልእክቶች የእግዚአብሔር ቃል እውነት የምተላለፍባቸው ብቻ ሳይሆኑ የጸሎት አገልግሎትም የምንሰጥበት እንደሆነ እንድታስተውሉ ፈልጋለሁ። እግዚአብሔር የተመሰገነ ይሁን። በመልእክቱ ፍሰት ውስጥ የተወሰነ ጊዜ ደቂቃዎች እንወስድና ተአምራት ለሚያስፈልገው የሕይወታችሁ ነገር ተአምራት በሚሰራው በጌታችን በኢየሱስ ክርስቶስ ስም ወደ እናንተ እንጸልያለን። እንግዲህ በዚህ አጋጣሚ ቀድሜ ላሳስባችሁ የምፈልገው ነገር ይሄ የእግዚአብሔር ቃል ሲናገር ምን ይላል? ተአምራትን ያደርጋል። ተአምራት ያደርጋል። እንግዲህ ይሄ የኢዮብ መጽሐፍ ይዘት ታውቁታላችሁ። ኢዮብ በምን ሁኔታ ውስጥ እንዳለ የምናውቀው ነገር ነው። ምዕራፍ 1 ምዕራፍ 2 ላይ ኢዮብ ያለፈባቸውን ነገሮች እናውቃለን። ይሄ እግዚአብሔር ቃል ወደ ኢዮብ ሲመጣ ግልጽ አዋጅ ነው የታወጀው። ምን አለ? ተአምራት ያደርጋል። አሁን ይሄ ምንድን ነው? ክፍተት የለውም፣ ብዥታ የለውም፣ ጥርጣሬ የለውም። እግዚአብሔር ይላል የማይመረመረውን ታላቅ ነገርና የማይቆጠረውን ተአምራት ያደርጋል። ተአምራት ሊያደርግ ይችላል፣ ተአምራት ሊያደርግ ይሆናል፣ አይደለም፣ ተአምራት ያደርጋል። ስለዚህ በምትሰሙት የእግዚአብሔር ቃል የሚተላለፈውን ተአምራት፣ በሚደረግልን ጸሎት የምንቀበለውን ተአምራት ደግሞ ለእግዚአብሔር ክብር እንድትመሰክሩ ደግሞ በዚህ አጋጣሚ ያሳስባችኋለሁ። በእያንዳንዱ ሴሽን ጸሎት እናደርጋለን፣ ለተአምራት መተላለፍ ጸሎት እናደርጋለን። አክቹዋሊ ከጸሎቱም በተጨማሪ በምትሰሙት የእግዚአብሔር ቃል ውስጥ ደግሞ ተአምራት ይተላለፋል። መጽሐፍ ቅዱስ እንደሚናገር ዓይኖቼን ክፈት ከቃልህም ተአምራትን አያለሁ እንደሚል በቃል ውስጥ የእግዚአብሔርን መንፈስ እንካፈላለን። በመንፈሱ ደግሞ በሕይወታችን በነገሮቻችን ላይ ተአምራት ይሆናል። ምክንያቱም መጽሐፍ እንደሚል እግዚአብሔር ተአምራት ያደርጋል። ክብር ለኢየሱስ ይሁን። እንደዚሁም ደግሞ ቅድምም እንደነገርኳችሁ መጽሐፍ ቅዱሳችን በሕዝቅኤል ምዕራፍ 2 ቁጥር 1 እና 2 ላይ ሲናገር በተናገረኝ ጊዜ ይላል መንፈስ ገባብኝ በእግሬ ማቆመኝ። የመጣው የእግዚአብሔር ቃል ምን የሚል ነው? የሰው ልጅ ሆይ በእግር ቁም የሚል የእግዚአብሔር ቃል መጣ ይላል። ይሄ ትእዛዝ ነው። ሰውየው ግን በእግሩ ሊቆም የሚችልበት አጋጣሚ አልነበረውም፣ አቅም አልነበረውም። ነገር ግን በተናገረው ጊዜ በእግር ቁም የሚለው መልእክት በመጣ ጊዜ ያን መልእክት ደግሞ በሕይወቱ እውን የሚያደርግ መንፈስም አብሮ ነበረ። በተናገረኝ ጊዜ መንፈስ ገባብኝ በእግሬም አቆመኝ። አሁንም ኢየሱስ ክርስቶስም 38 ዓመት ሽባ የሆነውን ከእናቱ ማኅፀን ጀምሮ እንዲህ የሆነውን ተነሳና ተመላለስ አልጋህን ተሸክመ ሲለው ብድግ ይላል። ምክንያቱም በኢየሱስ ቃል ትእዛዝ ውስጥ መልእክት ውስጥ አብሮ የሚተላለፍ የኃይል መንፈስ ስላለ፣ ስለዚህ በእግዚአብሔር ቃል ውስጥ መልእክት ብቻ ሳይሆን የኃይል መንፈስ ስላለ ቃሉን ስትሰሙ የእግዚአብሔርን መልእክት ብቻ ሳይሆን የእግዚአብሔርን የኃይል መንፈስ በመካፈል ቃሉ ለእናንተ የሚያመጣው ነገር በሕይወታችሁ እውን እንዲሆን ማመን ይጠበቅብናል። ስለዚህ ቃሉን ስንሰማ ጸሎትም ሲደረግ እግዚአብሔር ተአምራትን ያደርጋልና የተቀበላችሁትን ተአምራት ደግሞ ለእግዚአብሔር ስም ክብር በቴሌቪዥን ስክሪን ላይ በምታያቸው ስልክ ቁጥሮች፣ በፌስቡክ በዩቲዩብ ፔጃችን ላይ መጻፍ ትችላላችሁ። እግዚአብሔር በዚህ ጸሎት እንዲህ ያደረገልኝ፣ ይህን ቃል ስሰማ እንዲህ አይነት ተአምራት በሕይወቴ ተፈጠረ ብላችሁ ለእግዚአብሔር ክብር ብትመሰክሩ እኛም ደስተኞች እንሆናለን። እግዚአብሔር ሲከብር እንበረታታለንም። እግዚአብሔር መስራቱን ስናስተውል እግዚአብሔር የተመሰገነ ይሁን። ክብር ለኢየሱስ። እንግዲህ እነዚህን ነገሮች ሁሉ ቀድሜ የምነግራችሁ እግዚአብሔር ለቃሉ ታማኝ ስለሆነ ነው። ለማንነቱ ታማኝ ስለሆነ ተአምራት ያደርጋል ከተባለ ተአምራት ያደርጋል። አሁን ስለ ተአምራት መደረግ መጽሐፍ ቅዱሳዊ እውነቶችን እንካፈላለን እንጂ እንደው ነቢባዊ ቴዎሬቲካል ነገሮች ብቻ አይደሉም የምንነጋገረው። እኔም በሕይወቴም በአገልግሎቴም እግዚአብሔር ተአምራት ሲያደርግ አይቻለሁ፣ እንደሚያደርግም አምናለሁ። ነገር ግን የእግዚአብሔርን ተአምራት የምንገናኝበት መጽሐፍ ቅዱሳዊ እውነትና ጥበቦችን እየተካፈልን እግዚአብሔርም ደግሞ በተአምራት አድራጊነቱ እያመኑና ወደ እርሱ እየጸለይን ይህንን ቃል በሕይወታችን እውን እናደርጋለን። እግዚአብሔር ይመስገን። ደግሜ ያነበዋለሁ። ኢዮብ ምዕራፍ 5 ቁጥር 9 የማይመረመረውን ታላቅ ነገርና የማይቆጠረውን ተአምራት ያደርጋል። በዚህ ቃል ውስጥ እንኳን
ስለ እግዚአብሔር ተአምር አድራጊነት በግልጥ የተቀመጠ ነገር አለ። ደግሞ የተአምዳት አደራረጉን ደግሞ ጭብጦች እና ይዘቶች ይነግረናል። ምን አለ? የማይመረመረውን ታላቅ ነገር። እግዚአብሔር ተአምር ሲያደርግ የማይመረመር ነው። እንዴት፣ በምን፣ ለምን አደረገው ብለን አንዳንድ እንዴት ለአይምሮ ምክንያታዊ የሚሆን ጭብጥ ላናገኝበት እንችላለን። እግዚአብሔር ግን በጽድቅ በፍቅር ማድረጉን ግን እንረዳለን። እግዚአብሔር ይመስገን። የማይመረመረውን ታላቅ ነገር አንዳንድ ጊዜ ይሄ ነገር እንዴት ሆነ፣ ይሄ ነገር በምን ሆነ ብለን እንኳን አንስተን በአይምሮ አመክንዮ ልንፈታው በማንችልበት ጥልቀት እግዚአብሔር ታላቅ ነገር እያደረገ ተአምራትን ያደርጋል። እንደዚሁም የማይቆጠረውን ተአምራት። እግዚአብሔር የተአምራት በጀት የለውም። የተአምራት በጀት የለውም። በዚህ ዓመት ይችን ነው የማደርገው፣ በአንተ ህይወት ያችን ነው የማደርገው አለም። ተአምራት ባስፈለገ ልክና እግዚአብሔርም በሉዓላዊነቱ የተአምራትን አስፈላጊነት በህይወታችን በወሰነ ልክ የማይቆጠረውን ተአምራት ያደርጋል። ምንም ያህል ታላቅ ተግባር ቢሆን ተአምራት፣ እግዚአብሔር ጋር ግን እጥረት የለም። እጥረት የለም። በጀት አድርጎ የሚሰራው ነገር አይደለም። ምክንያቱም መጽሐፍ ቅዱሳችን ሲናገር እግዚአብሔር እንዲያውም ትዝ ይላችኋል መዝሙረ ዳዊት ምዕራፍ 72 ቁጥር 18 ላይ ምን ይላል? ብቻውን ተአምራት የሚያደርግ የእስራኤል አምላክ እግዚአብሔር ይባረክ ይላል። የአማርኛው ትርጉም ትንሽ የቃሉን መንፈስ በሙላት የሚገልጠው አይመስለኝም። ብቻውን ተአምራትን የሚያደርግ የሚለው የእንግሊዘኛው ትርጉሞች ከኦሪጂናል የተቀዱት ቅጄ ከተገኙት የእንግሊዝኛ ትርጉሞች ምን የሚል መንፈስ አለው? ተአምራትን ብቻ የሚያደርግ። የእግዚአብሔር ድርጊቱ ተአምራት ነው። እግዚአብሔር ኦርዲነሪ ነገር አያደርግም። ተአምራት ብቻ የሚያደርግ እንዲያውም በአንድ ትርጉም ላይ እንዲህ ይላል Blessed be the Lord God, the God of Israel, who only does wondrous things. Who only does. እግዚአብሔር የሚሰራው ተአምራት ብቻ ነው። የእግዚአብሔር እንትኑ ሊጉ፣ የእግዚአብሔር ሬልሙ፣ እግዚአብሔር እንደ አምላክነቱ ሲንቀሳቀስ የሚያደርገው ነገር ተአምራት ብቻ ነው የሚልም ነገር ይነግረናል። እግዚአብሔር ይመስገን። በእርግጥ እግዚአብሔር የተአምራት ተባባሪ የለውም። እግዚአብሔር ተአምራት ለማድረግ ጉድለትና ክፍተት ኖሮበት የሰው እጅን፣ የሰው አይምሮን፣ የመላእክትን እጅ አይጠይቅም። እግዚአብሔር ለተአምራት ድርጊቱ ሰውን ይጠቀማል፣ ተፈጥሮን ይጠቀማል፣ መላእክትን ይጠቀማል። እንስሳን እንኳን ተጠቅሞ ተአምራት ሲያደርግ አይተናል። እግዚአብሔር መሳሪያ ያደርጋል የተአምራቱ። ሰዎችን፣ ፍጥረትን የተአምራቱ መሳሪያ ያደርጋል እንጂ እግዚአብሔር ብቻውን ነው ተአምራት የሚያደርገው። እንደገና እግዚአብሔር ተአምራት ብቻ ነው የሚያደርገው። እግዚአብሔር የተመሰገነ። ይሄ የእግዚአብሔር ተአምራት አድራጊነት አቅምና ማንነት በሕይወታችን ደግሞ ያለመከልከል ይገለጥ ዘንድ ከእግዚአብሔር ተአምራት ድርጊት ጋር የምንገናኝበትን መጽሐፍ ቅዱሳዊ ጥበብ ደግሞ እንይዛለን፣ እናገኛለን። ወገኖቼ እግዚአብሔር ተአምራት ያደርጋል። ይሄ እንደው ለስሜት የምነግራችሁ ነገር አለም። አምላካችን ሕያው ነው። አምላካችን ዛሬም የሚሰራ ነው። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘለዓለምም ያው ነው። እግዚአብሔር ተአምራት አድራጊ ነው። በእርግጥ የእግዚአብሔርን ተአምራት አድራጊነት መርህና ምክንያት ያዛባንባቸው ዘመኖች አሉ። አንዳንድ ጊዜ አሁን እግዚአብሔር ተአምራት ያደርጋል ስንባል የብዙዎቻችን ልብ የማይሞቅበት ምክንያት የእግዚአብሔርን ተአምራት አድራጊነት በዘመናት መካከል ቤተክርስቲያን አገልጋዮች መንገዱንና ምክንያቱን ያዛባንበት ነገር ስላለ ነው። ለአንዳንድ ሰዎች ጥያቄ ፈጥሯል። የእግዚአብሔር ተአምራት አድራጊነት መንገድ፣ የእግዚአብሔር ተአምራት አደራረግ መንገድ፣ የእግዚአብሔር ተአምራት የማድረግ ምክንያቶች ስለተዛቡ አንዳንድ ጊዜ በራስ ወዳድ ሰዎች፣ አገልጋዮች በእግዚአብሔር እውነት ባልተሞላ የእግዚአብሔር ስራ አሰራር ውስጥ የተዛቡ ነገሮች ስላሉ የአንዳንድ ሰዎች ልብ አይቀጣጠልም። እንዲህ አይነት ነገር ሲባል ግን ተአምራት ተብዬ ያደርጋል ተብዬ እንዲህ ተብዬ ይህን አድርግ ይህን ያደርጋል ተብዬ የሚሉ ብዙ አቢውዞች ስለነበሩ፣ ግን እነዚህ ሁሉ እንደተጠበቀ ሆነው ዛሬ ግን በእግዚአብሔር ቃል ስልጣን የምነግራችሁ ነገር እግዚአብሔር ተአምራት ያደርጋል። ፒሪድ። ምንም ጥርጣሬ የሌለው ምንም ማስተባበያ የሌለው አሁንም ደግሞ በእግዚአብሔር ቃል ልንማር እንደ እግዚአብሔር ጸጋ የምንተጋበት ነገር የእግዚአብሔርን ተአምራት አድራጊነት መንገድና ምክንያት እንደ ቃሉ ተረድተን የእግዚአብሔርን ሉዓላዊነት ተቀብለን እኛም በቃሉ ስርዓት የእግዚአብሔርን ተአምራት የምንገናኝበትን ሙሉና ሚዛናዊ ጥበብ እንዲሆንልን ነው። እግዚአብሔር የተመሰገነ
ይሁን። ሃሌሉያ። ስለዚህ እግዚአብሔር ተአምራት ያደርጋል። እንደዚህ ስንል መጽሐፍ ቅዱስ የእግዚአብሔርን ተአምራት በተአምራት እንዲህ ነው ብሎ ቀጥተኛ ትርጉም የሰጠው ነገር የለም። ነገር ግን እግዚአብሔር ተአምራት አደረገ በተባለባቸው የመጽሐፍ ቅዱስ ክፍሎች ውስጥ ግን ስለ ተአምራት ምንነት በጥቂቱ እንረዳለን። ምንድን ነው ተአምራት? ምንድን ነው እግዚአብሔር ተአምራት ያደርጋል ስንል የማይመረመረውን ታላቅ ነገርና የማይቆጠረውን ተአምራት ያደርጋል ስንል እግዚአብሔር ተአምራት ያደርጋል ስንል ተአምራት ምን ማለት ነው? ተአምራት ምን ማለት ነው? እንድትሰሙኝ እፈልጋለሁ። ተአምራት ማለት አሁን እንዳልኳችሁ እዚህ መጽሐፍ ቅዱስ ክፍል እዚህ ቁጥር ላይ እንዲህ ተብሎ ተአምራት ማለት የሚል ቀጥተኛ ትርጓሜ ተሰጥቶታል አይደለም ብላችሁ። ነገር ግን የእግዚአብሔርን ተአምራት ከዘፍጥረት እስከ ራእይ እግዚአብሔር ተአምራት ያደረገባቸውን አካባቢዎች ስንመለከት አሁን የምላችሁን አይነት መንፈስ ያለው ትርጉም ይሰጠናል። ተአምራት ማለት በደንብ ስሙኝ፣ በእግዚአብሔር አምላካዊና ቀጥተኛ ጣልቃ ገብነት በእግዚአብሔር አምላካዊና ቀጥተኛ ጣልቃ ገብነት በምድር ላለ ችግርና ጥያቄ ሰማያዊ መፍትሄ። አንዳንድ የትርጉሙ ቃሎቶች ላይ በዝርዝር መጣባቸዋለሁ ዛሬ መሰረት እየጣልን ስለሆነ። በእግዚአብሔር አምላካዊና ቀጥተኛ ጣልቃ ገብነት በምድር ላለ ችግርና ጥያቄ ሰማያዊ መፍትሄ የሚሰጥበትና የእግዚአብሔር አምላክነት የሚገለጥበት ልዕለ ተፈጥሯዊ ተግባር ነው። ተአምራት ማለት አዎ ረጅም ትርጉም ነው፣ ምክንያቱም በትርጉም ውስጥ አንኳር አንኳር የሆኑ የተአምራት ምንነትን እንደ ቃሉ ለመግለጥ ነው። እንዳልኳችሁ ስለ ተአምራትና በተአምራት ዙሪያ ብዙ የተዛቡ ነገሮች ስላሉ እግዚአብሔር ተአምራት ያደርጋል ነፍሳችን ታውቀዋለች። ነገር ግን ዛሬ የእግዚአብሔር ተአምራት እግዚአብሔር ተአምር ሲባል ሁለት ጽንፎች እንመለከታለን። አንደኛው የእግዚአብሔርን ተአምራት አድራጊነት ያመነ መስሎ ነገር ግን የተአምራት አደራረግ መንገዱን የተአምራት ማድረግ ምክንያቱን አዛብቶ ሰዋዊ ግለሰባዊ አልፎም አጋንንታዊ መልክ እስኪኖር የሆነበት አለ። በአንድ ጎኑ ደግሞ ከዚህም ጥላቻ ይሁን ከእግዚአብሔር ቃል አለመረዳት፣ በአንድ ጎኑ ደግሞ አይ በቃ እግዚአብሔር አሁን እንደ መጽሐፍ ቅዱሱ አይነት እንደ መጀመሪያ ዘመን ቤተክርስቲያን አይነት ተአምራት አያደርግም ብለው ሴሴሽንስት ሲሆኑ በቃ አቁሟል። መጽሐፍ ቅዱስ ካኖናይዝ ሲሆን 66ቱ መጽሐፍ ተዘጋጅቶ ሲወጣ በቃ ይሄ ነው መጽሐፍ ቅዱስ ሲባል የመጀመሪያው የሐዋርያት ዘመን ሲያበቃ የመጨረሻው ሐዋርያ ሲሞት የበጉ ሐዋርያ ሲሞት የተአምራት ተግባር አቁሟል። አሁን ቃሉን እየተማርን እግዚአብሔር ከፈለገ ያደርግ ተአምራቱን እኛ ያገባንም በሚል ደግሞ የሴሴሽኒዝም ወይም በቃ ቆሟል በሚል መንፈስ የተወጠረ ኮንሰፕት ነው፣ ጽንሰ ሐሳብ ነው የተአምራት ነገር። በአንድ ጎኑ የእግዚአብሔር ተአምራት አደራረግን መንገድ ከቃሉ ያሳተ የእግዚአብሔርን ተአምራት የማድረግ ምክንያትም ያዛባ ሰዋዊ አጋንንታዊ መልክ ያስያዘ ጽንፍ አለ። በአንድ ጎኑ ደግሞ በቃ እግዚአብሔር ተአምራት ማድረግ አቁሟል በመጀመሪያ ዘመን ቤተክርስቲያን አቁሟል፣ የመጨረሻው ሐዋርያ ሲሞት አቁሟል፣ መጽሐፍ ቅዱስ እንትን ካኖናይዝ ሆኖ ተሰብስቦ ሲያልቅ አቁሟል የሚል ደግሞ የሁለቱ ጽንፎች አለ። መጽሐፍ ቅዱስ ግን ሚዛናዊና መጽሐፍ ቅዱሳዊ የሆነ የእግዚአብሔር ተአምራት አድራጊነት እውነትን ግን ያለ ጥርጥር ይናገራል። እግዚአብሔር የተመሰገነ። በዚህ ግጭት ውስጥ ነው እንግዲህ ስለ ተአምራት ትርጓሜ ማወቅ ያለብን። አንዳንድ ጊዜ አንዳንድ ሰዎች እንደው ግብታዊና ስሜታዊና ምን ስለ ተአምራት ማስተማር ያስፈልጋል፣ በቃ ይደረግ ተአምራት፣ እግዚአብሔር ተአምራት እንደሚያደርግ እናውቃለን። ኖ ኖ፣ በመጽሐፍ ቅዱስ እውነት ላይ ተመስርተን ካልሆነ እግዚአብሔር ተአምራት የሚለው ገብቶን ካልሆነ የእግዚአብሔር ተአምራት አደራረግን መንገድ ተረድተን ካልሆነ እግዚአብሔር ተአምራት የሚያደርግበትን ምክንያት አስተውለን ካልሆነ የእግዚአብሔር ባልነው ነገር እንስት እንደምንችል መጽሐፍ ቅዱስ ይነግራል። ከዚያም ደግሞ ጫና የተነሳ ከዚያም የመሳት ዋጋ መክፈል የተነሳ ደግሞ ወይ ሌላው ጽንፍ ጋር ዘለን እንገባል። አይ እኔ አሁን አንዳንድ ሰዎች ኧረ እኔ ትንቢት አልፈልግም፣ ኧረ እኔ ጅም ሊጭንብኝ ሰው አልፈልግም፣ እንደው እንዲጸለይልኝ ምን አልፈልግም የሚሉ አሉ። አዚፍ እግዚአብሔር ተአምራት እንደማያደርግ እስኪመስላቸው ድረስ በተዛቡ ነገሮች ምክንያት። መጽሐፍ ቅዱስ ግን የተአምራት አደራረግ መንገድና ምክንያት ያዛቡ አካላት ቢኖሩም እና አንዳንዶችም ደግሞ ከዚያም መዛባት ይሁን ከየራሳቸው የእግዚአብሔር ቃል እውነት አለመረዳት የተነሳ አይቆሟል ያሉ ቢኖሩም መጽሐፍ ግን በትክክል እግዚአብሔር ተአምራትን ያደርጋል ይለናል። ተአምራትን ያደርጋል ይለናል። ተአምራት ምንድን ነው? ይሄንን ማወቅ
ከነዚህ ውጥረቶች ለመውጣት ይረዳናል በሚል ነው። ስለዚህ ምንድነው ያልኩት ተአምራት ትርጓሜው በእግዚአብሔር አምላካዊና ቀጥተኛ ጣልቃ ገብነት። አንድ ተግባር የእግዚአብሔር ተግባር ተአምራት የሚያስብለው እግዚአብሔር በእጃዙር ሳይሆን በቀጥተኛ መንገድ ሲገባ በዚያ ጉዳይ በዚያ ጥያቄ በዚያ ችግር ላይ በቀጥታ ሲገባ ሁለተኛ እና በአምላካዊነቱ ሲገባ። ለዚህ ነው የማይመረመረው። በቃ አንዳንድ ተአምራት እኮ አይመረመርም። you cannot actually comprehend it በቃ አይምሯችን በሰዋዊ የተፈጠረው አመክንዮ ሊፈታው በማይችል ቀጥተኛና አምላካዊ ጣልቃ ገብነት ሲደረግ ነው። እንደገና ምን አለ? በምድር ላለ ችግርና ጥያቄ ሰማያዊ መፍትሄ። ተአምራት ሰማያዊ እግዚአብሔር በምድር ላይ ላሉ ጥያቄዎችና ችግሮች ምድራዊ እኮ መፍትሄ ይሰጣል። አንድ ሰው እኮ ታሞ በሐኪም እውቀት በኩል እግዚአብሔር ተአምራት ማነው መፍትሄ ሊሰጠው ይችላል። ነገር ግን እግዚአብሔር ተአምራት ሲያደርግ በምድራዊ መፍትሄ አይደለም፣ በሰማያዊ መፍትሄ ልክ ነው። ምን ማለት እንደሆነ እመጣበታለሁ። ሰማያዊ መፍትሄ ግን መፍትሄ ሁሉ ሰማያዊ ነው ማለት አይቻልም። ከሰማይ ምንጩ ቢሆንም ምድራዊ መፍትሄዎች አሉ። ለምድራዊ ችግሮችና ጥያቄዎች ምድራዊ መፍትሄዎች አሉ። ስንቶቻችን አሁን ሰው እጅ ሳይጭንልን ታመን ድነናል? ሐኪም አማክረን መድኃኒት ወስደን ድነናል። አንዳንድ ምድራዊ መፍትሄዎች ያገኝንባቸው ግራ በተጋባንበት ነገሮች ላይ ደግሞ የሰው ምክር አግኝተን ተምረን ትምህርት አካዳሚክ ትምህርት ተምረን መፍትሄ ያገኝንባቸው ነገሮች አሉ። ተመክረን የፍጥረት ስርዓቶችን አውቀን መፍትሄ ያገኝንባቸው ነገሮች ለምድር ጥያቄና ችግር ምድራዊ መፍትሄዎችም አሉ። ተአምራት ሲሆን ግን ሰማያዊ መፍትሄ ነው። ምን ማለት እንደሆነ እመጣበታለሁ። ሰማያዊ መፍትሄ ማለት ምድራዊ መፍትሄ የሚባለው በሰው ልጆች ችሎታና በተፈጥሮ ህጎች የተወሰነ ነው። ምድራዊ መፍትሄ ስንል በሰው ልጆች ችሎታና በተፈጥሮ ህጎች የተወሰነ ነው። የሰው ልጆች ችሎታቸውን ማክሲማይዝ አድርገው አእምሯቸውን ማክሲማይዝ አድርገው ተመራምረው የተፈጥሮ ህጎችን አስተውለው የሚያመጧቸው መፍትሄዎች ናቸው። ብዙ ሰዎች ከምድራዊ መፍትሄ ተጠቃሚዎችም ነን። ይህንን ልክ በጠበቀ የሰዎችን ችሎታ እግዚአብሔር የሰጣቸውን የአእምሮ ችሎታ ተጠቅመው የፍጥረትን ስርዓት ተረድተው የሚሰጡት መፍትሄዎች አሉ። ዛሬ ብዙ መፍትሄ ያገኘንባቸው የኑሮ የህይወት ጥያቄዎች ከምድራዊ መፍትሄ የመጡ ናቸው። ሰማያዊ መፍትሄ የሚባለው ግን ሰማያዊ መፍትሄ ግን ከሰዎች ችሎታ ያለፈና ከተፈጥሮ ህጎች በላይ የሆነ ነው። በቃ ሰማያዊ መፍትሄ የምንለው እግዚአብሔር እንዲህ አይነት ተአምራትን ያደርጋል። ሰማያዊ መፍትሄ የሚሰጥበትና የእግዚአብሔር አምላክነት የሚገለጥበት። እንግዲህ ተአምራት ምክንያቱ ሰማያዊ መፍትሄ መስጠት ብቻ ሳይሆን የእግዚአብሔርን አምላክነት መግለጥም ነው። አንድ ተአምር ተአምራት የሚያስብለው አንድን ተአምራት ተአምራት የሚያስብለው የእግዚአብሔር ቃል እንደሚነግረን እነዚህ ኤሌመንቶች ካሉት ነው። አንደኛ የእግዚአብሔር አምላካዊና ቀጥተኛ ጣልቃ ገብነት፣ ሁለተኛ ሰማያዊ የሰማይ መፍትሄ ይዘት። የሰማይ መፍትሄ ይዘት ማለት ከሰው ልጆች ችሎታና ከተፈጥሯዊ ህጎች በላይ በሆነ መንገድ የተሰራ ሲሆን፣ ሶስተኛው ደግሞ የእግዚአብሔር አምላክነት የተገለጠበት ሲሆን ያ ተአምራት ይሆናል። ከዛም ባለፈ ምን አለ? የእግዚአብሔር አምላክነት የሚገለጥበት ልዕለ ተፈጥሯዊ it's not a natural thing ልዕለ ተፈጥሯዊ ከተፈጥሮ በላይ የሆነ ተግባር ነው። እንግዲህ መጽሐፍ ቅዱስ ከዘፍጥረት እስከ ራእይ የእግዚአብሔርን ተአምራት ሲተርክልን እንዲህ አይነት ሙሉ የሆነ ትርጓሜ ያለውን መንፈስ እናገኛለን። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል እንደሚነግረን ተአምራት ይሄ አይነት መንፈስ ያለው ልዕለ ተፈጥሯዊ ተግባር ነው። ይሄን አይነት ይዘት ያለው ልዕለ ተፈጥሯዊ ተግባር ነው። ቅድም እንዳልኳችሁ ሰማያዊ መፍትሄ በእግዚአብሔር ቀጥተኛና አምላካዊ ጣልቃ ገብነት ሰማያዊ መፍትሄ ለምድር ችግርና ጥያቄዎች ሰማያዊ መፍትሄ የሚሰጥና እንደገና የእግዚአብሔር አምላክነት የሚገለጥበት ነው። በአዲስ ኪዳን የመጀመሪያው የክርስቶስ ኢየሱስን ተአምራት የኢየሱስ ክርስቶስን ድንቅ ሥራ ስንመለከት ሁለት እነዚህን አሁን ያልኳችሁን ሁለት ጭብጦች ያሳየናል። በቃና ዘገሊላ ሰርግ ተጋብዞ ችግር ተፈጠረ፣ ትልቅ ችግር ተፈጠረ። አሁን በዚያ ሰዓት የሰው ልጅ የተፈጥሮ ምድራዊ መፍትሄ ሊሆን አይችልም። በዛ ሰዓት
ያንን ሁሉ እንግዳ የሚያስተናግድ ጠጅ መጥመቅ አይቻልም። ነገር ግን ጠጅ እኮ ይጠመቃል። ያን ጊዜ ይጠምቃሉ እኮ ወይን ጠጅ ይጠምቃሉ። እስከዚያ ድረስ ምን የጠጡት እኮ ሰው የጠመቀው ነው። በሰው ጂኒየስ የተጠመቀ ጠጅ ነው የጠጡት፣ ከዛ ድረስ በነበረው ሰዓት ማለት ነው። ካለቀ በኋላ ግን በዚያ ፍጥነት ሰርጉ ሰዓት ላይ ያንን ጠጅ ገዝቶ ይሁን ጠምቆ ማምጣት የማይቻል ነው። አሁን ፕሮብሌሙ እዛ የተፈጠረው ቃና ዘገሊላ ሰርግ ቤት የተፈጠረው ችግር ከሰው ችሎታ ከሰው ልጆች ችሎታና ከፈጥሯዊ ሕጎች በላይ ነው። ስለዚህ እግዚአብሔር በቀጥታ በልጁ በኩል በአምላክነቱ ውሃ አምጡ ብሎ ውሃውን ወይን ጠጅ አደረገው። ሰማያዊ መፍትሄ ሰጠው። ውሃ ወይን ጠጅ ሆነ። በቅጽበት ውሃ አምጡ አለ፣ ማድጋውን ሙሉ አለ፣ ተሞላ። ከዛ በኋላ ወስዳጁ ስጡት አለ። ወስደው ሲሰጡት በጣም የሚጣፍጥ ወይን ጠጅ፣ ብዙ ዘመን ተቀብሮ የቆየ አይነት ወይን ጠጅ ጣዕም አመጣ። አያችሁ፣ ይሄ ሰማያዊ መፍትሄ ነው። ከዚያ ባለፈ ደግሞ ያ ተአምራት በዚያ ሰዓት የነበረውን ጥያቄና ችግር በዚህ አይነት መልክ የፈታ ብቻ ሳይሆን መፍትሄ የሰጠ ብቻ ሳይሆን የክርስቶስም አምላካዊ ስልጣንና ክብር የተገለጠበት እንደሆነ ዮሐንስ ወንጌል ምዕራፍ 2 ቁጥር 11 እንዲህ ይላል፣ ኢየሱስ ይህን ምልክቶች መጀመሪያ በቃና በገሊላ ቃና አደረገ፣ ይህንን ተአምራት አደረገ፣ ክብሩንም ገለጠ፣ ደቀ መዛሙርቱም በእርሱ አመኑ ይላል። ክብሩንም ገለጠ። ክብሩ የእግዚአብሔር የጌታ ያ ከአብ ዘንድ የተቀበለው የእግዚአብሔር ሐሳብ፣ የእግዚአብሔር ማንነት፣ የእግዚአብሔር ስልጣን መገለጥ ነው። እግዚአብሔር ይመስገን። እንግዲህ ደቀ መዛሙርት ተብለው ይከተሉት የነበሩ እንኳን ደቀ መዛሙርት ናቸው እኮ። የማያምኑ አመኑ አይልም እኮ፣ ፈሪሳውያን አመኑ አይልም። ደቀ መዛሙርቱ ራሳቸው በክርስቶስ ውስጥ ያለው የእግዚአብሔር አምላክነት ስላልተገለጠላቸው በቋፍ ነበር የሚከተሉት። ያ ተአምራት ግን የእግዚአብሔርን ክብር በክርስቶስ ገለጠ። አሁንም ተአምራት እግዚአብሔር ሲያደርግ ሰማያዊ መፍትሄ ለምድር ችግሮችና ጥያቄዎች ይሰጣል፣ እንደገና አምላክነቱን ይገልጣል። በአጠቃላይ የተአምራት ምንነት ይሄ እንደሆነ የእግዚአብሔር ቃል ይነግረናል። ደግሜ ላንብብላችሁ፣ ማስታወሻ የምትይዙ ሰዎች ካላችሁ በጣም ይጠቅመናል። ወገኖች፣ አሁን አንዳንድ ጊዜ በጣም ድርጊትና እንቅስቃሴ ላይ አክቲቪቲ ላይ ግርግር ላይ ስላተኮርን አንኳር የሆኑ መጽሐፍ ቅዱሳዊ እውነቶችን ስለሳትን በአላስፈላጊና ግርግር በሞላባቸው ተግባሮች ብዙ ነገሮችን እየሳትን እንደሆነ መቼም ማስተዋል አይገም። አንዳንዶች ደግሞ መራሮችና ልበ ድፍኖች ሆነናል። ኧረ እኔ አታውራኝ ስለ ተአምር እንደዚህ እንደዚህ፣ እኔ ከይሄ ልዕለ ተፈጥሯዊ ስለሚባል ነገር መስማት አልፈልግም እስክንል ድረስ መራሮችና ልበ ድፍኖች ሆነናል። ሁለቱም ጽንፍ ለእግዚአብሔር አማኝ አያዋጣም፣ ክርስቶስን ለሚከተል ሰው አያዋጣም። በግርግር መነዳትም እንደገናም በልበ ድፍንነት መቆምም አያዋጣም። ይልቅ መጽሐፍ ቅዱስ እግዚአብሔር ተአምር ያደርጋል ተአምራትን ያደርጋል ይላልና ይህንን እውነት በቅጡ መረዳት አለብኝ የሚል የሰከነ ቁመና ያስፈልገናል። እግዚአብሔር የተመሰገነ። ስለዚህ ተአምራት ትርጓሜው ምንድን ነው? በእግዚአብሔር አምላካዊና ቀጥተኛ ጣልቃ ገብነት በምድር ላይ ላለ ችግርና ጥያቄ ሰማያዊ መፍትሄ የሚሰጥበትና የእግዚአብሔር አምላክነት ወይም የእግዚአብሔር ክብር የሚገለጥበት ልዕለ ተፈጥሯዊ ተግባር ነው። This is what a miracle means scripturally. እንደ እግዚአብሔር ቃል ተአምራት ማለት ይሄ ማለት ነው። እግዚአብሔር የተመሰገነ ይሁን። እንግዲህ ይሄ ከሆነ ተአምራት ማለት ተአምራት ያደርጋል፣ ይሄ አይነት ነገር እግዚአብሔር ያደርጋል። አምላካዊ ጣልቃ ገብነት አድርጎ ሰማያዊ መፍትሄ በምድር ላለ ጥያቄና ችግር ይሰጣል፣ አምላክነቱንም ይገልጣል። በልዕለ ተፈጥሯዊት ስራ አምላክነቱን ክብሩን ይገልጣል ማለት ነው። እግዚአብሔር ተአምራትን ያደርጋል ስንል እግዚአብሔር የተመሰገነ ይሁን። ወገኖቼ፣ መቼም በዚህ ወቅት ስለ ተአምራት ማውራት አስፈላጊነቱ እንደ እግዚአብሔር ቃል ስለ ተአምራት መነጋገር፣ በእግዚአብሔር ፊት ስለ ተአምራት መጸለይ አስፈላጊነቱ መቼም ብዙ ማስረጃ የሚያስፈልገው አይመስለኝም። አሁን ስትመለከቱት የሰው ልጆች የልብ ሁኔታ፣ የልብ መደንደን፣ የልብ ጥንካሬ ወገኖቼ ከተአምራት ባነሰ ነገር የማይፈታ ነው። መመልከት እንችላለን። የእግዚአብሔር ቃል እንደሚናገረን ተአምራትን
ተአምራትና የዘመናችንን ጥያቄ سنመለከት ሰው ልጆች ያሉበት ሁኔታ የሰው ልጆች አክቹአሊ የቤቱንም ልጆች ጨምሮ ያለው የልብ ድንዳኔ ያለው የውስጥ አመጽ ያለው ነገር ከተአምራት ያነሰ ነገር የሚፈተው አይደለም። በዚህ ዘመን የእግዚአብሔርን ተአምራት አድራጊነት አውቀን ማንቀሳቀስ ካልቻልን ወገኖቼ we're doomed። አሁን የሰው ልጅ ልብን በጣም አክቹአሊ መጽሐፍ ቅዱስም ተናግሮታል። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 1 ላይ ሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 1 ጀምሮ سنመለከት ነገር ግን በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይህን ወቅ ይላል። ሰዎች አለ ራሳቸውን የሚወድ ይሆናሉ፣ ገንዘብ የሚወድ ይሆናሉ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ ፍቅር የሌላቸው፣ እርቅን የማይሰሙ፣ ሐሜተኞች፣ ራሳቸውን የማይገዙ፣ ጨካኞች፣ መልካም የሆነውን የማይወዱ፣ ከዳተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ ይሆናሉ። ያምልኮ መልካላቸው ኃይሉን ግን ክደዋል ይላል። ወገኖቼ የሰው ልጆች የልብ ሁኔታ የሰው ልጆች የህይወት ሁኔታ በዚህ አይነት ቁመና ውስጥ እንዳለ በዚያው ባለንበት የመጨረሻው ዘመን ይናገራል። እንዲህ የሆነን ሰው ልብ እንዴት ነው ምንለውጠው እግዚአብሔር ተአምራት አድራጊነቱን ካልገለጠ? ወገኖቼ አሁን ብዙ ነገሮች አሉ ሰዎችን ለመለወጥ በመድራችን እንኳን ምናያቸው እለትለት ምናያቸው እምንሰማቸው በአለም ላይ እለትለት ምናያቸው እምንሰማቸው በቤተክርስቲያን ውስጥ እለትለት ምናያቸው እምንሰማቸው ነገሮች የሰውን ሁኔታ ሐዋርያው ጳውሎስ በመጨረሻው ዘመን ይሆናሉ ብዙዎቹ የሰው ልጆች ይሆናሉ ያላቸው ነገሮች አክቹአሊ በኃጢአት ከመውደቅ የተነሳ የሞተ መንፈስ ያላቸው ሰዎች የሚሆኑት አይነት ይመስላል። ነገር ግን በመጨረሻው ዘመን ኢንቴንሲቲው ይጨምራል፣ ጥንካሬው ይጨምራል፣ ሰዎች እንዲህ ይሆናሉ። በዘመን መጨረሻ ዘመን ሲበላሽ የዘመን መበላሸት ዋና ማሳያው ተመልከቱ፣ በመጨረሻ ቀን የሚያስጨንቅ ዘመን። የዘመኑ አስጨናቂነት የተያዘው ከሰዎች ማንነት ጋር ነው። የሰዎች ማንነት ካልተበላሸ አስጨናቂ ዘመን አይሆንም። የዘመን አስጨናቂነት 2013 ስለሆነ አይደለም፣ 2021 ስለሆነ አይደለም። የዘመኑ አስጨናቂነት በዘመኑ ውስጥ የሚኖሩት ሰዎች ምንነትና ማንነት ነው። እንዲህ አይነት ሰዎች ባሉበት ዘመን አስጨናቂ ይሆናል። እንዴ ዝም ብሎ ዘመኑን መውቀስ አይደለም፣ የዘመኑን አስጨናቂነት የፈጠረው ማን ነው? እንዲህ አይነት ሰዎች። እስቲ ተመልከቱ ዙሪያችንን፣ እስቲ ተመልከቱ የዜና አውታሮቻችንን፣ እስቲ ተመልከቱ የማህበራዊ ሚዲያ አውታሮቻችን ላይ የምናያቸውን ነገሮች። አሁን ሪሴንትሊ ትላንት ከትላንት ወዲያ በኢትዮጵያ ውስጥ አንድ ቦታ ላይ አንድ ሰው ተሰብስበው አንድን ሰው ከባጃጅ ውስጥ አውጥቶ ሲቀጠቅጡት የሚያሳይ የቪዲዮ ፊልም ተለጥፎ አየሁ። ምንድነው የሰው እንዲከፋት የተሞላ ያልተስማሙበት አሳሰብ ሊኖር ይችላል፣ ያልተግባቡበት ነገር ሊኖር ይችላል። የሰው ጭካኔ እዚህ ጋር የሚደርሰው ምናያቸው ለተለት ምን ሰማቸው ነገሮች ምን ሆኗል ሰው እስከነል። አሁን ይሄን ሰው ታዲያ ወገኖቼ በማነቃቂያ ንግግር ነው ምን ለውጠው? እንደው በቃላት በተዋበ ስብከት ነው ምን ለውጠው? በማስፈራራት ነው ምን ለውጠው? በህግ ብዛት ነው ምን ለውጠው? ተአምራት ያስፈልገናል። እግዚአብሔር ተአምራት አድራጊነቱ ሐዋርያው ጳውሎስ የተባለውን አሳዳጅ ሰው ሐዋርያው ጳውሎስ የተባለውን ያኔ ሳውል ነበር የሚባለው ካህን የነበረ ሰው ነው፣ ፈሪሳዊ የነበረ ሰው ነው፣ ህግ አዋቂ የነበረ ሰው ነው። ሰውየው እኮ አዋቂ ሰው ነው፣ በገማልያል እግር ስር የተማረ ህግ አዋቂ እግዚአብሔርን የሚፈራ እኮ ነው። የእስራኤልን አምላክ የአባቶቹን አምላክ የሚፈራ እግዚአብሔርን ያገለገለ እየመሰለው ክርስቶስን የሚያምኑት ህፃናት ሴቶችን የሚገል የሚያስር የሚጎትት ከከተማ ከተማ ደብዳቤ እየያዘ እየሄደ ሰው የሚያስጨንቅ ሰው ነበር። እንዲህ አይነት የሳኦልን ልብ ታዲያ ምንድን ነው የሚለውጠው? ወገኖች እስጢፋኖስ ሲሰብክ እኮ አይቶታል። እስጢፋኖስ ሐዋርያት ሥራ ምዕራፍ 6 እና 7 ላይ ሲሰብክ አይቶታል። ምክንያቱም ሲወገር የልብስ ጠባቂ የወጋሪዎቹ ልብስ ጠባቂ እንደነበረ ይናገራል። እንግዲህ ድንጋይ ወርውር አይወርውር ራሱ ያቀዋል። ነገር ግን ቢያንስ ቢያንስ ልብስ ጠብቅ ነበራል። ያን ጊዜ እነሱ ሲወግሩት ሰምቶታል። እስጢፋኖስ የእስራኤልን ታሪክ የብሉይን መጽሐፍ መልክ መልክ አስይዞ ወደ ክርስቶስ አቅጣጫውን አስይዞ ሲተርክ ሰምቶታል። አልተለወጠም። ነገር ግን ወደ ደማስቆ አሁንም ለማሳሰድ ለመግደል በሚሄድበት ጊዜ እግዚአብሔር ተአምራት አደረገ። ከተፈጥሮ በላይ ቀጥተኛ ጣልቃ ገብነት አደረገ። ምን አደረገ? ቀትር በሆነ ሰዓት ፀሐይ የመካከለኛው ምስራቅ ፀሐይ የዚያ አካባቢ ፀሐይ በጣም ጠንካራ ነው።
በቀትር ላይ ደግሞ ሙሉ ኃይሏን ይዛ ነው ፀሐይ የምትወጣው። በዚያ መካከል ይላል የሚያበረቀር የሚያንጸባርቅ ብርሃን ሆኖ ይላል። በቀትር ላይ የሚያበራ ብርሃን ሆኖ ቀጥታ የናዝሬቱ ኢየሱስ በመንገዱ ተገናኘ። ያን ጊዜ በዚያ ተአምራት ያ የሳኦል ልብ ተሰበረ። ከፈረሱ ብቻ አልወደቀም፣ ብቻ አይደለም የወደቀው፣ አይኑ ብቻ አይደለም የታወረው። በቃ ይሄ ልቡን ያደነደነው ያጨለመው ነገር ሁሉ በዚያ የቀትር ብርሃን መገለጥ፣ በዚያ የቀትር ድምፅ መገለጥ መፍትሄ እንዳገኘ መጽሐፍ ቅዱስ ይነግረናል። ሃሌሉያ። ዛሬም እኮ ወገኖቼ የሰው ልጆች ያሉበት የቤቱ ልጆች ሳይቀሩ ያሉበት የልብ ሁኔታ ከተአምራት ያነሰ የሚያስፈልገው አይደለም። ልክ ነው። እግዚአብሔር የሰጠንን እንሰብካለን፣ እናስተምራለን። ማነቃቂ ተናጋሪዎችም ጥሩ ነው። አቅሙ ባይመጥንም ነገር ግን ተግባሩ መጥፎ አይደለም። በማነቃቂያ ንግግርም ለመለወጥ ሰዎችን የምንሞክረው ነገር መጥፎ አይደለም በራሱ። ነገር ግን የማነቃቂያ ንግግር ብቻ አሁን ያለውን የሰው ልጆች ልብ ይለውጣል የሚል ድምዳሜ ላይ ከደረስን ግን አደጋ ነው። ስብከቴ፣ ትምህርቴ በጥሩ ቃላት፣ በጥሩ ምሳሌ፣ በጥሩ በአዝናኝ ሁኔታዎች ወይም ደግሞ በአስተማሪ ሁኔታዎች በጣም ኢንቴሊጀንት ሆነው ሲቀርቡ ትምህርቶች፣ ስብከቶች ሰው ይለውጣሉ ብቻ የምንለው ነገርም አደገኛ ነው። ይልቅ እኔም እናንተም አክቹዋሊ የማነቃቂያ ተናጋሪዎችም የማነቃቂያ ንግግር ተናጋሪዎች ሞቲቬሽናል ስፒከርስ ማለት ነው፣ ሰባኪዎችም አስተማሪዎችም ሁላችንም በእግዚአብሔር ፊት እግዚአብሔር ሆይ አሁን በዘመናችን ያለው የሰው ልብ ይቀየር ዘንድ አንተ ተአምራት ማድረግ አለብህ ልንለው ያስፈልጋል ወገኖቼ። ይሄ ነው ዘመናችንን ስንመለከት የእግዚአብሔር ተአምራት አድራጊነት ከመቼውም በላይ የሚያስፈልግ ነው። የራሳችንን ልጆች ገና ከፍ ሳይሉ ልባቸው እንዴት በአመፃ ልባቸው እንዴት እንደሚደነድን እንዴት እግዚአብሔርን ለማየት እንደማይችሉ እንደማይፈቅዱ እምናያቸው ነው። በክርስቲያን ቤተሰብ የሚያድጉ ልጆች፣ በቤተ ክርስቲያን የሚያድጉ ልጆች ሳይቀሩ ማለት ነው። ሌላውንማ ተውት። ዛሬ የዓለም ሚዲያ አውታሮች የሰው ልብ እየሞሉ ያሉበት ሐሰት እየሞሉበት ያለው መረጃ ሰውን ከእግዚአብሔር የሚያርቅ ብቻ አይደለም፣ ከእግዚአብሔር ጋር የሚያጣላ እግዚአብሔርን የሚያስንቅ እግዚአብሔር እንደሌለ የሚያስቆጥር ነው። እንዲህ ባለ ኃይል የተመታ የሰው ልብ ደግሞ የእግዚአብሔር ተአምራት አድራጊነት በዚያ ዘመን በሳውል ላይ እንዳደረገ በዘመናችንም ያደርጋል። እኔ አንድ ነገር አምናለሁ። እግዚአብሔር ተአምራት ያደርጋል። ተአምራት ያደርጋል። አስገራሚ የሆነ ሪቫይቫል እግዚአብሔር ምድራችን ላይ ይልካል ብዬ አምናለሁ። ከዚህ የተነሳ የሰዎች ልብ ድንገት ይቀልጣል። ምን ተነግሮት ነው የቀለጠው? ምን ተነግሮት ነው ልቡ የተሸነፈው እስክንል ድረስ የአመፀኛ ልቦች በእግዚአብሔር ፊት የሚቀልጥበት ተአምራታዊ የእግዚአብሔር ሪቫይቫል ምድራችን ይጎበኛል ብዬ አምናለሁ። ሃሌሉያ። የምንናገራትን ጥቂት ነገር እሳት የሚያደርግ የሰዎችን ልብ ገለባ የሚያደርግ ወገኖቼ፣ የሚሰጡት የእግዚአብሔር እውነቶች ወደ ሰው ልብ ገብተው ልብን ጨካኝ ልብን የሚለውጡ የእግዚአብሔር ተአምራት ድርጊት ይህን ያደርጋል ብዬ አምናለሁ። በቤተ ክርስቲያን ታሪክ ትዝ ይላችሁ እንደሆነ አንዳንድ ሰዎች ያነበባችሁ በአሜሪካን አዌክኒንግ በመጀመሪያዎቹ መነቃቃቶች ጊዜ ተነስቶ የነበረ አንድ ሰው ነበረ እና ያ ሰው የእግዚአብሔርን ቃል ሲናገር ሲያስተምር ከነበረው የእግዚአብሔር ተአምራት የተነሳ አሁን ተአምራት ስላችሁ በአካል ላይ በሚደረጉ ክንውኖች ብቻ አይደለም፣ በእግዚአብሔር መገኘት በመጣው የሪቫይቫል መንፈስ ሰዎች አንድ ስብከት ነበረው። ምን ይላል? ሲነርስ ኢን ዘ ሃንድስ ኦፍ አን አንግሪ ጋድ፣ ኃጢአተኞች በተቆጣ እግዚአብሔር እጅ የሚል ስብከት ነበረው። ሰውየው ሾርት ሳይትድ ነው፣ እንዲህ አቅርቦ ነው የሚያነበው። በጣም ጥሩ ኦራተርም አልነበረም፣ ያን ያህል ተናጋሪ አልነበረም። እንዲህ አድርጎ ሲያነብ እንዲህ እያደረገ ነበር የሚያነበው በራሱ መንገድ። ያን ያህልም ፋየሪ ፕሪቸር ነገር አልነበረም። እንዲህ እያነበበ ያንን ነገር የነበረው የእግዚአብሔር ተአምራት የሰዎች ልብን እያቀለጠ ሰዎች የቤቱን ምሰሶ ይዘው እግዚአብሔር ወይ ማረን ኃጢአተኞች ነን የሚሉበትን ኮንቪክሽን ይፈጥ ነበር። እሱ በነበረበት ዘመን የሰዎች ልብ በጣም በአስቸጋሪ ሁኔታ ደንዳና ነበር። አሁንም በዘመናችንና በምድራችን ለቤተ ክርስቲያንም ለምድርም ፈውስ ከዚህ አስጨናቂ ዘመን የምንወጣው ዓመቱ ሲቀየር አለም
2014 2015 2016 ያለ ዘመን ይቀጥላል። አስጨናቂነቱም ይቀጥላል። የሚቀጥለው ለምንድነው? የሰዎች ማንነት ካልተለወጠ። የሰዎች ማንነት የሚለወጠው ደግሞ የእግዚአብሔር ተአምራት ሲሆን ነው። ክብር ለኢየሱስ ይሁን። ይሄንን ነገር ከዘመናችን ጋር ስናያይዘው ተአምራት ያደርጋል የሚለው የእግዚአብሔር እውነት እንዴት ተስፋ ይሰጣል? ለኔ ትልቅ ተስፋ ነው የሰጠኝ። ለካ እግዚአብሔር ተአምራት አላቅም ማለት አይደለም። ተአምራት ሲያደርግ አላየሁትም ማለት አይደለም። የዘመኑን ሁኔታ ሳየው ግን እንዴት ነው ይሄ ሰው የሚለወጠው? በቤት ውስጥ በእግዚአብሔር ቤት ውስጥ ሸፍጥ አለ። የሰዎች ልብ ጠሟል ወገኖች፣ አይደለም ውጭ ያለው። እንዴት አድርገን ነው የሰው ልብ ወደ ቅንነት፣ የሰው ልብ ወደ እውነት፣ የሰው ልብ ወደ እግዚአብሔር መፍራት? ዛሬ በእግዚአብሔር ቤት ውስጥ ተድላን መውደድ፣ ገንዘብን መውደድ ከየትኛውም በላይ ሆኖ እያየነው ነው ያለን። አመፅ፣ ሸፍጥ፣ ይሄ ምሬት፣ ብዙ ነገር። ይቺ የእሁድ እሁድ ሊትል ስብከታችን፣ ትንንሽ ስብከቶቻችን ይሄንን የደነደነና ጠንካራ ልብ እንዴት ሊለውጠው ይችላል? ወይም ደግሞ በመድረክ የምናሳያቸው ልዕለ ተፈጥሯዊ ድራማዎችስ ምን ያህል የሰውን ልብ ይለውጣሉ? ይሄ ትልቅ ነገር ተደረገ፣ እንዲሆነ፣ ሰው ተፈወሰ ብለን አስጨፍረን ጨፍረን ከዚያች አዳራሽ ሰው ሲወጣ ግን ልቡ ከማንኛውም ሰው በላይ አመፀኛ የሆነበትን ሁኔታ እያየን ነው። መጽሐፍ ቅዱስ የሚለውን ተአምራት እግዚአብሔር ያደርግ ዘንድ ዘመኑ አሁን ነው። አሁን ሁላችንም በእግዚአብሔር እውነት ቆመን ይህንን ነገር መቀበል አለብን። ከጥቂት ደቂቃዎች በኋላ አብረን እንጸልያለን ወገኖቼ። ሁለተኛውን ነገር ልናገር፣ ዘመናችንን ስንመለከት የሰው ልብ ያለበት ድንዳኔ ከተአምራት ያነሰ የማይጠይቅ ነው። ስለዚህ ተአምራት ያስፈልገናል። ተአምራት ያደርጋል እግዚአብሔርም ደግሞ። ሁለተኛው ደግሞ የክፋትን ወይም የክፉን the evil one የክፉን ስራ ስንመለከት ወገኖቼ የክፉን ስራ ጥልቀት፣ ስፋት፣ ውስብስብነት ስንመለከት ሰይጣን እና አጋንንቶቹ ከልካይ እንደሌላቸው፣ ሃይባይ እንደሌላቸው፣ እንዴት በፍጥረት ላይ በስርዓቶች ላይ በዘመን ላይ እንዴት ክፋትን በጥልቀት በስፋት በታላቁ ስብስብነት እየሰሩ እንዳለ እንመለከታለን። ዛሬ ዓለም ላይ እየተከሰተ ያለው ነገር አዎ ተዛማጅነት አለው። የሰው ልብ ክፋትና የክፉ ስራ የተያዙ ናቸው። የክፉ ስራ የሚጠናከረው የሰው ልብ ክፋት በጨመረ ቁጥር ነው። ነገር ግን የክፉን ስራም ስንመለከት፣ ምክንያቱም የክርስቶስ ኢየሱስ ዋና ሚሽን መጽሐፍ ቅዱስ ሲናገር የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ። አሁን የክፋትን ስራ የክፉን ስራ በምድር ስርዓቶች፣ በዘመኖች፣ በሁኔታዎች ላይ ስንመለከት ከተአምራት ያነሰ ነገር የሚፈታው አይደለም። መጽሐፍ ቅዱሳችን ዮሐንስ ራእይ ምዕራፍ 12 ቁጥር 12 ላይ እንዲህ ይላል፣ ስለዚህ ሰማይና በውስጡ የምታድሩ ሆይ ደስ ይበላችሁ አለ። ለምድርና ለባህር ወየውላችሁ፣ ለምን? ዲያብሎስ ጥቂት ዘመን እንዳለ አውቆ በታላቅ ቁጣ ወደ እናንተ ወርዷልና። እና ራእይ 12 የዘመን መጨረሻ ፒክቸር የሚያሳይ ነው። እና አሁን ባለንበት ዘመን ሰዎች እንዲህ ይሆናሉ የሚለው ብቻ ሳይሆን ዲያብሎስ ራሱ በታላቅ ቁጣ በቃ ዘመን አልቆበታል፣ ጌታ ሊመጣ ነው፣ ዘመን ሊታተም ነው፣ ነገሮች ሊያዙ ነው፣ እሱም ለዘላለም የሚቀጣበት ስፍራ ሊጣል ነው። ያቺን ነገር አይቶ በታላቅ ቁጣ ወርዷል። ዛሬ ጦርነቱን፣ ወረርሽኙን፣ በሽታውን፣ ረሃቡን፣ ችግሩን፣ ጉስቁልና አሁን በ21ኛው ክፍለ ዘመን ምድር በቴክኖሎጂ በሳይንስ ኢቭን በዴሞክራሲ በሞራል ልቃለች በምንልበት ዘመን እያየን ያለኑ ከአንደኛው ክፍለ ዘመን ያልተናነሰ ችግር፣ ሰቆቃ፣ መከራ፣ በሽታ፣ ወረርሽኝ ወገኖች። ዛሬ ዘመናችንን ያስጨነቀው የኮቪድ ወረርሽኝ ይኸው ከሰው ልጆች አቅም በላይ ሆኗል። አሁን በክትባቱ እንኳን መታመን ግራ እየገባቸው ያለበት ሁኔታ ላይ ነው ያለን። ብዙ ነገሮች አሉ። አሁን ታዲያ እግዚአብሔር በተአምራት ካልተገለጠ፣ ተአምራት ካላደረገ ባለችው ጥቂት ዘመን ጠላት የሚፈነጨውን ያህል የመንግስቱ ወንጌልም በኃይል ትውልድ ላይ ካልተለቀቀ ምንድን ነው ተስፋችን? ተአምራት ያደርጋላችኋለሁ ወገኖቼ። እግዚአብሔር ተአምራትን ያደርጋል። በዘመናችን ያለውን የክፉን ስራ ጥልቀት፣ ውስብስብነት፣ ስፋት ለማስቆም ኢንተራፕት ለማድረግ
ለማስተጓጎል ተአምራት አድራጊው እግዚአብሔር ከልጆቹ ጋር ከባሪያዎቹ ጋር ከቤቱ ጋር ሊሰራ ይገባል። እንደዚሁም ሐዋርያው ጳውሎስ እንደተናገረው እንደዚያ በጥልቅ ክፋት የተሞላና የደነደነው የሰው ልጆችንም ልብ ለመቀየርና ለማቅለጥ የእግዚአብሔር ተአምራት አድራጊነት መንቀሳቀስ አለበት። ዛሬ ይሄ ነገር የገባችሁ ሰዎች ባለንበት ስፍራ እንቆማለን፣ እንነሳለን፣ ተአምራት ያደርጋል እንላለን። ተአምራት ያደርጋል እግዚአብሔር፣ ተአምራት ያደርጋል እግዚአብሔር፣ ተአምራት ያደርጋል። ይሄ እንትን ነው፣ ይሄ ማረጋገጫ እና ማስረጃ የሚፈልግ ንግግር አይደለም። ኢትስ አ ስቴትመንት፣ ምን ዲሳይሲቭ ስቴትመንት ነው፣ የተወሰነ ነገር። ተአምራትን ያደርጋል ፒሪድ። ተአምራት ያደርጋል። የማይመረመረውን ታላቅ ነገር የማይቆጠረውንም ተአምራት እግዚአብሔር ያደርጋል። ሃሌሉያ። የተአምራት ምንነት ከገባን በዘመናችን ደግሞ የተአምራት የእግዚአብሔር ተአምራት አስፈላጊነት ከገባን ወገኖቼ፣ ተአምራት የማኒፑሌሽን ሚንስ አይደለም። ተአምራት የሚመስሉና የሚባሉ ብዙ ነገሮች እንዳሉ እናውቃለን። ተአምራት ሳይሆኑ ተአምራት የሚመስሉና የሚባሉ ብዙ ነገሮች ልባችንን ስላደከሙት እግዚአብሔር ተአምራት አያደርግም አንልም። ሰዎችም የእግዚአብሔርን ተአምራት አድራጊነት መንገድና ምክንያት ስላዛቡትና ስላጠለሹት እግዚአብሔር ተአምራት አያደርግም አይባልም። ተአምራት አድራጊ ነው እግዚአብሔር። ተአምራት አድራጊ ነው እግዚአብሔር። ሃሌሉያ። በተለይ አንዳንድ የእውቀት ጥያቄ ያለባችሁ ሰዎች The Case for Miracles የሚል ሊስ ስትሮብል የተባለ ሰው የጻፈውን መጽሐፍ ብታነቡት በጣም ጥሩ ነው። ይሄ ሰውዬ The Case for Christ የሚል በጣም ኤቲስት የነበረ ክርስቶስን የሚጠላ ሚስቱ ጌታን ስለምታቅ በጣም ብዙ የሚያስጨንቃት እና የታወቀ የህግ አዋቂና ጋዜጠኛ ኢንቨስቲጌቲቭ ጆርናሊስት ነው እና የሚቃወም ሰው ነበረ። በራሱ የሚስቱን እምነት ለማስጣል ሚስቱ ጌታን እንድትክድ ለማድረግ ምርምር ጀመረ እና ክርስቶስ ኢየሱስ ከድንግል እንዳልተወለደ ከሙታን እንዳልተነሳ ብዙ ብዙ ነገሮችን ለማድረግ ሲጣጣር፣ በዛ ፍለጋ ውስጥ በዛ ምርምር ውስጥ የክርስቶስ እውነት በራለት፣ የክርስቶስ ነገር ገባው። ስለዚህ ዘ ኬስ ፎር ክራይስት በሚል መጽሐፍ ጽፏል፣ ፊልምን ተሰርቶበታል። ያው ሰው ደግሞ አሁን ዘ ኬስ ፎር ሚራክልስ እግዚአብሔር አሁንም ተአምር ያደርጋሉ የሚለውን ነገር ለአእምሮ ሰዎች በአእምሮ ለሚያምኑ ሰዎች ተመራምሮ የጻፈው መጽሐፍ አለ። በጣም የሚገርም ነው ወገኖች፣ እንደዛ አይነት ጥያቄ ላለባችሁ ያን መጽሐፍ ብታነቡት መልካም ነው። እንዴት አሁንም እግዚአብሔር ተአምራት አድራጊ እንደሆነ ወገኖቼ፣ በዘመናችንም እግዚአብሔር ተአምራት ያደርጋል። ባለንበት ስፍራ ሆነን እግዚአብሔርን እያመሰገንን እግዚአብሔር ሆይ ተአምራት ታደርጋለህ በሉ። አሁን ዲክሌር እናርግ። ዛሬ መሰረት እየጣልን ነው። ዲክሌር እናርግ፣ እግዚአብሔር ተአምራት ያደርጋል። በዘመኔ ተአምራት ያደርጋል። የሰው ልጆችን ልብ የሚለውጥ ተአምራት ያደርጋል። ሪቫይቫል ያደርጋል። ሪቫይቫል ተአምር ነው። ሪቫይቫል ኢዝ ቤዚካሊ ኤ ሚራክል ወገኖቼ። የሰዎች ፕሮግራም የፈጠረው የተቀቡ ሰዎች የሚፈጥሩት አይደለም፣ ተአምር ነው። የእግዚአብሔር ቀጥተኛ ጣልቃ ገብነት ነው። ኢት ሃዝ ናቲንግ ቱ ዱ ዊዝ ማን። ከሰው ጋር፣ ከሁኔታ ጋር፣ ከቸርች ጋር፣ ከፕሮግራም ጋር የተያዘ አይደለም። የእግዚአብሔር ቀጥተኛና አምላካዊ ጣልቃ ገብነት ልክ በደማስቆ መንገድ በሳኦል ፊት እንደሆነ የሚሆን አይነት አሰራር ነው። አንዳንድ ጊዜ የተአምራት ሌብል የተአምራት ጽሑፍ የምንለጥፍባቸው ብዙ ወይም ደግሞ የሪቫይቫል ጽሑፍ የሪቫይቫል ሌብል የምንለጥፍባቸው ብዙ ተአምራት ያልሆኑ ነገሮች አሉ። ምንም እኮ በኮካ ጠርሙስ ውስጥ እኮ ውሃ ሞልተን ስቲል ጠርሙሱ ላይ እኮ ኮካ ኮላ የሚል ልናገኝ እንችላለን። ኮካ ኮላ ተለጥፎበታል። እሱ ውስጥ ውሃ ብንሞላበትም አረቄም ብንሞራበት ውስጡ ያለውን ነገር አይነግረንም እኮ ሌብሉ። አንዳንዴ ከላይ ታላቅ ሪቫይቫል እናደርግ፣ ውስጡ ግን ያለው ተአምር አይደለም። ውስጡ ያለው ግን ሪቫይቫል አይደለም። በዘመናችን ግን እግዚአብሔር የአመፀኞችን ልብ አይናችን እያየ የሚያቀልጥ አገልጋዮች እነግራቸዋለሁ። ምን ሰብኬ ነው? ምን አስተምሬ ነው? ምን ጸልዬ ነው ብለን ግራ እስክንጋባ ድረስ የእግዚአብሔር ቀጥተኛና አምላካዊ ጣልቃ ገብነት የአመፀኛውን ልብ ሲያቀልጥ እናያለን። እኛም አብረን የእግዚአብሔር ተአምራት ተመልካቾች እንሆናለን። ምክንያቱም ተአምራት የሚያደርገው እግዚአብሔር ነው። እግዚአብሔር የሚያደርገው ተአምራት ብቻ ነው። ክብር ለኢየሱስ ይሁን። ስለዚህ እንጸልያለን፣ እግዚአብሔር ሆይ በዘመኔ በምድሬ ተአምራትን አድርግ፣ የሰው ልብን የሚለውጥ እንደዚሁም ደግሞ የአመፃን የዚህን የክፉን ስራ ወረርሽኙ፣ ጦርነቱ፣ እልቂቱ፣ ረሃቡ፣ እጦቱ፣ እነዚህን ሁሉ የዓለም ሰቆቃዎች እግዚአብሔር ጣልቃ ገብቶ በሉዓላዊነቱ መፍትሄ የሚሰጥበትን ተአምራት ያደርጋል።
ሃሌሉያ። እግዚአብሔር የክፉን ሥራ ያፈርሰዋል። ወገኖቼ ምንም ያልተሸሸጉ ያልተሸፋፈኑ ድንቅ እግዚአብሔር ሥራዎችን እናያለን። የክፋት ኃይል ሲሰበር፣ ደዌ ህማም በተጨባጭ ሲፈወስ እናያለን። እውራን ሲበሩ፣ ሽባዎች ሲተረተሩ፣ ወገኖች ጉንድሾች የተቆረጠው እጃቸው እግራቸው ሲበቅል የምናይበት የእግዚአብሔር ተአምራት ይሆናል ብዬ አምናለሁ። ሲቆመን እንጸልይ። ክፉውን ሥራ እግዚአብሔር ይሰብረዋል። ክፉውን ሥራ እግዚአብሔር ይመታዋል። ሃሌሉያ ሃሌሉያ። ይሄ ሁሉ ደግሞ ምክንያቱ ምንድን ነው? የእግዚአብሔር ክብር እንዲገለጥ። የእግዚአብሔር ክብር ሲገለጥ ውጤቱ ምንድን ነው? ሰዎች በሱ ያምናሉ። ደቀ መዛሙርቱ ሳይቀር በእርሱ ያምናሉ። ዛሬ የተሸፋፈነ አለማመን አለ። ቤት ውስጥ አማኞች መካከል የተሸፋፈነ አለማመን አለ። ያንን አለማመን አውጥ። ብናምነው ዛሬ ሰው እኮ እግዚአብሔርን ካመነ አምላክነቱን ይፈራል። አምላክነቱን ባናምነው ነው እንጂ ለጉዳይ ነው እንደ እግዚአብሔርን ምናምነው? እግዚአብሔርን አምላክ እንደሆነ ካመንኩ እኮ እግዚአብሔር አምላክ ነው። እግዚአብሔር የሚባላ እሳት ነው። ስለዚህ በፊቱ የማደርገውን ዲስፖዚሽን እቃኛለሁ። አምላክነቱ ከገባኝ እግዚአብሔርን መፍራት ይሆንልኛል። የተሸፋፈኑ አለማመኖች አሉ እንደዚያ ዘመን። አሁን ግን እግዚአብሔር ተአምራትን ያደርጋል። የማይመረመረውን ታላቅ ነገር ታላላቅ ነገሮችን የክፉውን ስራ በማፍረስ ኖት ኦንሊ በግለሰቦች ላይ ያለውን ብቻ አይደለም፣ በስርዓቶች ላይ፣ በምድር ላይ፣ በሁኔታ ላይ ያለውን ነገር እያፈረሰ አምላክነቱን እየገለጠ ብዙዎችን ወደ ልጁ እምነት ይስባል ብዬ አምናለሁ። እስቲ ቆመን እንጸልያለን። እውነት እንጸልያለን። ዘመኔ ተአምራት ያስፈልገዋል። ዘመኔ የእግዚአብሔር ተአምራት አድራጊነት ይገለጥበት ዘንድ ይገባል ብለን የምናምን እንጸልያለን። በሕይወታችሁም በቤታችሁም እግዚአብሔር ሆይ የልጄ የባሌ የሚስቴ የወገኔ የእናቴ የአባቴ ጓደኞቼ የዘመዶቼ ልብ እንዲደንድኗል እባክህ እግዚአብሔር ሆይ ተአምራት አድርግ እና ልባቸውን ለውጥ ማለት እንችላለን ዛሬ። እንደዚሁም የክፉ ሥራ ያስጨነቃችሁ እናንተን የእናንተ የሆነውን ነገር የክፉ ሥራ ያጠቃው የጎዳው በደዌ በሕማም በእርግማን በጥቃት በተለያየ ነገር እግዚአብሔር ተአምራትን ያደርጋል ብለን እንጸልይ። ሃሌሉያ። ነገር ግን ሰፋ አድርገን እንጸልይ። ሰፋ አድርገን ዘመኔ ካለበት የተወሳሰበ የክፉ ሥራ የጠለቀ የክፉ ሥራ የተነሳ ተአምራት ያስፈልገዋል። ዘመኔ ውስጥ ያለው የሰው ልብ ከድንዳኔው የተነሳ ተአምራት ያስፈልገዋል እያለን እግዚአብሔር ፊት እንጮኋለን። ሃሌሉያ ሃሌሉያ። እጆቻችንን ከፍ አድርገን በእግዚአብሔር ፊት እንጸልያለን። ሃሌሉያ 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 ሃሌሉያ። የዘለዓለም አምላክ እግዚአብሔር ሆይ ዚናና እንዲያክሮሳ ፕሪያቦስ ኤዲኒያኖስ ከፕራቫዲያኖስ ተፕራቫያ ኢየሱስ እናከብረሃለን። በጌታ በኢየሱስ ስም እግዚአብሔር ተአምራት ያደርጋል ብለን ዛሬ እንናገራለን። እንደ ቃሉ የሆነ ተአምራት፣ ቀጥታ ጣልቃ የሚገባበት ተአምራት፣ ተአምራት ያደርጋል እግዚአብሔር። ሰማያዊ መፍትሄ ይሰጣል እግዚአብሔር። ለምድር ጥያቄና ችግር ሰማያዊ መፍትሄ ይሰጣል። አልፎም ደግሞ ክብሩን ይገልጣል፣ ራሱን ይገልጣል። ስለዚህ ብዙዎች በሱ ያምኑ ዘንድ ልባቸው ይቀልጥ ዘንድ እግዚአብሔር ተአምራት ያደርጋል። ጌታ ሆይ ዘመናችን ተአምራት እንደሚያስፈልገው ከተአምራት ያነሰ ነገር እንደማያስፈልገው ታውቃለህ። ተአምራት ያነሰ ነገር መፍትሄ እንደማይሆነው ታውቃለህ። እባክህ እግዚአብሔር ሆይ ተአምራት አድራጊነት ይገለጥ። ተአምራት አድራጊነት የሚገለጥበትን ጥበብ ስጠን። ተአምራት ታደርግ ዘንድ ምን እንሁን? እንዴት እንሁን? ምን እናድርግ? እንዴት እንጸልይ? እንዴት እንወቅህ? እንዴት እንገናኝህ? እግዚአብሔር ሆይ በቃልህ አስተምረን። ዘመኔ ግን ተአምራት ያስፈልገዋል። ዘመናችን ግን ተአምራት ያስፈልገዋል። እግዚአብሔር አባት ሆይ ዛሬ በዚህ ፕሮግራም ቃልህን የሚሰሙ በሕይወታቸው በቤታቸው በኑሯቸው ተአምራት የሚያስፈልጋቸው እግዚአብሔር ሆይ በጌታ በኢየሱስ ስም አንተ ተአምራት አድራጊነትን ግለጥላቸው፣ አሳያቸው። ተአምራትህ ወደ እነሱ ቤት ይምጣ። እግዚአብሔር ሆይ አንተ ተገለጥ፣ አንተ ክበርበት፣ አንተ ታይበት፣ አንተ ታወቅበት። መፍትሄ የሚሆንላቸው ከሰው ልጆች ከተፈጥሮ ስርዓት ህጎች መፍትሄ ያጡ ምድራዊ መፍትሄ ያጡ በጌታ በኢየሱስ ስም በተአምራት አሰራር ሰማያዊ መፍትሄ ይሆንላቸው። እግዚአብሔር ሆይ እናከብርሃለን፣ እናመሰግንሃለን በጌታ በኢየሱስ ስም። እንግዲህ ወገኖቼ ዛሬ በዚህ አግባብ በዚህ ሁኔታ ተነጋግረናል። በሚቀጥለው ሳምንት ደግሞ በቀጣዩ ርዕሰ ጉዳይ እንመጣለን። በዚሁ ተአምራትን ያደርጋው በሚለው ሀሳብ አሁንም በቴሌቪዥን መስኮቱ ላይ በምታዩቸው የቤተክርስቲያናችን
የባንክ አካውንቶች ጾታችሁ መስጠት ትችላላችሁ። እግዚአብሔር ይባርካችሁ። ዩቲዩባችን ላይ ይሄ ነገር ይቀመጣል። ሼር አርጉት። ብዙዎች ቢሰሙትና ቢያስተውሉት መልካም ነው። አብረን በጸሎት እንተባበር። ጸሎትም እናደርጋለን። ምስክርነት ካላችሁ ቅድም በመግቢያ እንደተናገርኩ ምስክርነታችሁን በቴሌቪዥን ስክሪን ላይ በምታዩአቸው ስልክ ቁጥሮች በፌስቡካችን በዩቲዩባችን ላይ ማስቀመጥ ትችላላችሁ። ጌታ በነገር ሁሉ ይባርካችሁ። እግዚአብሔር ተአምራት ያደርጋል። አሜን። ሻሎም። የምርጦቹ 7000 ቤተክርስቲያን ራእያዊ ተልእኮ ያላት ቤተክርስቲያን ነች። ራእያዊ ተልእኮዋም የታላቁ ተልእኮ አካል የመንግስቱ ሥራ ድርሻዋ ነው። መጽሐፍ ቅዱሳችን በሐዋርያት ሥራ ምዕራፍ 13 ቁጥር 26 እንደሚናገር ዳዊትም በራሱ ዘመን የእግዚአብሔርን ሐሳብ ካገለገለ በኋላ አንቀላፋ እንደሚል እኛም በራሳችን ዘመን የምናገለግለው የእግዚአብሔር ሐሳብ the one big idea አለ። እርሱም ሰዎች በክርስቶስ ኢየሱስ ወንጌል አምነው በመልኩ ተቀርጸው የዓላማ የቅድስና የኃይልና የልዕቅት ሰዎች ሆነው በመሰራት ለቤተክርስቲያን መታነጽና መታደስ እንደዚሁም ለትውልድና ለአገራት ሰማያዊ ለውጥ ምክንያት የሚሆኑ መሪዎች ሆነው እንዲነሱ ነው። እግዚአብሔርን እናመሰግናለን። ብዙ ሰዎች ሁኔታቸው እንዲለወጥ እንጂ ማንነታቸው እንዲሰራ አይናፍቁም። ነገር ግን ማንነቱ የተሰራ ሰው መጽሐፍ ቅዱስ እንደሚናገር አንተ ተራራ ሆይ በዘሩባቤል ፊት ምንድነህ? ደልዳላ ሜዳ ትሆናለህ እንደሚል ማንነታቸው የተሰሩ ሰዎች ተራራ የሚያባረርላቸው አካል አይፈልጉ። ይልቅ በተሰራ ማንነታቸው ተራራ በፊታቸው ሜዳ ይሆናል። ስለዚህ እኛም ሰዎች በክርስቶስ ኢየሱስ ማንነታቸው ተሰርቶ የራሳቸውና የዘመንን ሁኔታ ሊለውጡ የሚችሉበትን አቅም እንዲያገኙ እንተጋለን፣ እንሰራለን። አሜን።